ሰላም ተማሪዎች የኛው ቪዲዮ በፊት ስለ ስብስብ ያለንን እውቀት እንድንገመግም ከቀረበው ቪዲዮ የቀጠለ ነው። በዚህኛው ቪዲዮም ላይ የተወሰኑ ጥያቄዎች አሉ፣ እነሱን አብረን እንመልከት። የመጀመሪያው ጥያቄ let a and b be non-empty sets say that a is subset of b. Which one of the following is true? a na b ባዶ ያልሆኑ ስብስቦች ቢሆኑ እና a የb subset ቢሆን ከሚከተሉት ውስጥ ትክክል የሆነው የትኛው ነው? ሰብሴት ማለት ቀደም ብሎ እንደምናቀው a የb ነው ስብስብ ቢሆን እንደማለት ነው። እዚህ ላይ አንደኛው ምርጫ ምን ይለናል? a b union a is equal to b ይለናል። ቀደም ብሎ እንደሰጠን a እና b ባዶ ስብስብ ይሆኑ እንጂ የa አባላት በሙሉ b ውስጥ የተካተቱ መሆናቸውን በዚህ በንዑስ ስብስቡ ምክንያት እንረዳለን። በዚህ መሰረት የሁለቱን union ስንወስድ የምናገኘው ምንድነው የሚሆነው? b union a b ይሆናል። ስለዚህ ይሄኛው ትክክለኛ አማራጭ እንደሆነ መገንዘብ እንችላለን። ቀጣዮችን እናያቸው። ይሄኛው ምርጫ ትክክል ነው ማለት ነው፣ እውነት የሆነ ነው። ሁለተኛው ምርጫ b a intersection b a ይሆናል ተብለናል። እዚህ ላይ a የb ንዑስ ስብስብ ስለሆነ a ውስጥ ያሉት በሙሉ b ውስጥ አሉ። በዚህ መሰረት የሁለቱ የጋራ የሆኑት የግድ a ውስጥ መካተት አለባቸው። ያ ማለት a intersection b a ይሆናል የሚለው ሐሳብ ወይም አማራጭ ትክክለኛ አማራጭ ነው ማለት ነው። እስካሁን ሁለቱ ትክክል መሆናቸውን አረጋግጠናል። ቀጣይ ሲን ስንመለከት ባዶ ስብስቡ የa መደበኛ ንዑስ ስብስብ ነው ይለናል። empty set is proper subset of a ማለት ነው። ያው እንደምታውቁት a እና b እዚህ ላይ እንደሰጠን ነን empty ናቸው ተብሎ ስለተነገረን empty set ከ a ጋር እኩል አይደለም። በዚህ መሰረት መደበኛ ንዑስ ስብስብ ይሆናል ብለን መናገር እንችላለን። ይህም ትክክል ነው ማለት ነው። ቀጣዩን እንመልከት። ቀጣዩ እስካሁን ያየናቸው ሶስቱም ልክ ናቸው። ስለዚህ የቀረው d ሁሉም መልስ ናቸው ይለናል። ስለዚህ ዲም ትክክለኛ አማራጭ ነው። በዚህ መሰረት ይሄን ትክክለኛ ምርጫ አድርገን እንወስዳለን ማለት ነው። ስለዚህ መልሳችን ዲ ይሆናል ማለት ነው። ሁለተኛው ጥያቄ let a and b be non-empty sets say that a intersection b is equal to a. የሁለቱ የጋራ የሆነው ስብስብ a ነው ተብለናል። የa እና b የጋራ a ሆኗል። which one of the following is true? ስለዚህ በአማርኛ ስናየው a እና b ባዶ ያልሆኑ ስብስቦች፣ እዚህ ጋር ባዶ ያልሆኑ መሆናቸውን በደንብ አስተውሉ። ስብስቦች ቢሆኑና a intersection b a ቢሆን ከሚከተሉት ትክክል የሆነው የትኛው ነው ጥያቄው? አማራጭ a ወይም choice a b union a b ይሆናል ይለናል። ያው በርግጥ የሁለቱ intersection a ስለሆነ b union a b የመሆን እድል አለው። ስለዚህ ይሄ ትክክለኛ ምርጫ ነው ማለት ነው። ቀጣይ ቢን ስንመለከት a intersection b non empty ነው ይለናል። is not equal to empty is not equal to empty ያው እኩል አይደለም ከempty set ባዶ ስብስብ አይደለም ተብለናል። አዎ ለምን? a እና b ባዶ ያልሆኑ ስብስቦች ናቸው ተብለናል። intersectionቸው ደግሞ a ስለሆነ ባዶ ስብስብ አይደለም የሚለው አሁንም ትክክል ነው ማለት ነው። ሲ ላይ ስንመጣ empty set የa መደበኛ ንዑስ ስብስብ ነው ይለናል ወይም proper subset of a ነው ይለናል። ይሄም ልክ ነው። ለምን? a empty ስላልሆነ empty set ከa ጋር እኩል በማይሆንበት ሁኔታ ያኔ መደበኛ ንዑስ ስብስብ ነው ልንለው ስለምንችል፣ በዚህ መሰረት የቀረው አማራጭ d all የሚለው ይመረጣል ማለት ነው። ስለዚህ የኛ መልስ ምን ይሆናል? d ይሆናል ማለት ነው። ሶስተኛው ጥያቄ let a b a set and b is non empty is an empty set say that a is subset of b. እዚህ ጋር a ብሎ ራንደም የሆነ አርቢትራሪ set ነው፣ b ደግሞ ባዶ ያልሆነ ስብስብ ነው እና a የb subset ነው ይለናል። which one of the following is not always true? ሁሌም እውነት የማይሆነ የትኛው ነው?
ኤ የቢኑ ስብስብ ቢሆንና ቢ ደግሞ ባዶ ስብስብ ያልሆነ ባይሆን ከሚከተሉት ውስጥ ትክክለኛ ያልሆነው የቱ ነው የሚል ነው ጥያቄው። ኦኬ የመጀመሪያው ምርጫ ኢምፕሊሲት ኢዝ ሰብሴት ኦፍ ኤ ይለናል። ያው እንደምታውቁት ኢምፕሊሲት የማንኛውም ስብስብ ንዑስ ስብስብ ይሆናል። ስለዚህ ይሄ ትክክለኛ ምርጫ ነው። ቀጣይ ኢምፕሊሲት ኢዝ ሰብሴት ኦፍ ቢ ይላል። ይህም እንደዚሁ ትክክለኛ ምርጫ ነው፣ ትክክል የሆነ ምርጫ ነው። ሶስተኛው ሲ ኢምፕሊሲት ኢዝ ፕሮፐር ሰብሴት ኦፍ ኤ ወይም መደበኛ ንዑስ ስብስብ ነው ይላል። እዚህ ላይ ስለ ኤ የተነገረን ምንም ነገር የለም። ስብስብ ከመሆኑ ውጭ ባዶ አለመሆኑ ስላልተነገረን ይሄ ባዶ ስብስብ የኤ መደበኛ ንዑስ ስብስብ ወይም ፕሮፐር ሰብሴት ላይሆን ይችላል። ስለዚህ ይሄ አጠራጣሪ የሆነ በመሆኑ እንደ መልስ አንወስደውም ማለት ነው። ቀጣይ ኢምፕሊሲት ዲ ላይ እንደምታዩት ኢምፕሊሲት ኢዝ ፕሮፐር ሰብሴት ወይም መደበኛ ንዑስ ስብስብ ነው ይለናል ኤቢ። እዚህ ላይ ቢ ነን ኢምፕቲ በመሆኑ ምክንያት ኢምፕሊሲት የቢ ፕሮፐር ሰብሴት ይሆናል። ስለዚህ ይህም ትክክለኛ አማራጭ ነው። የጠየቅነው ጥያቄ ምን ማድረግ ነው? ሁሌም ትክክል የማይሆነው የትኛው ነው ነው? መልሳችን ምን ይሆናል ማለት ነው? የኛ መልስ ሲ ይሆናል። በዚህ መሰረት ትክክለኛው መልስ ሲ ነው ማለት ነው።